ይኸውልህ በጣም ቀላል ነው። አሁን በቲዮሪ ያስተማርኩህን ነገር በቃ ተግባር ላይ ማሳየት ነው፣ መንዳት ነው። እንዳፈራሽ። እሺ እሺ፣ ችግር የለም። በደንብ አኮራለሁ ዛሬ። ችግር የለም። በል እንሂድ። ዝናብ መጥረጊያውን እኮ ነው ያበራው። ያማል እንዴ? አይቼዋለሁ አይቼዋለሁ። አላየኸውም? አይቼዋለሁ። አሁን ወደፊት መኪናውን አጋጨው እኮ። አይቼዋለሁ አይቼዋለሁ አይቼዋለሁ። የኋላ ማርሽ እኮ ነው ያስገባው። አይቼዋለሁ ይለኛል እንዴ? ወደፊት ንዳ። አረ ቀስ ቀስ። ሴትዮዋን እያያለሁ። አይቻታለሁ አይቻታለሁ አይቻታለሁ። ሰውዬው ገጨው እኮ። አይቻታለሁ አይቻታለሁ። እንዴ አረንጓዴ በርቷል፣ ለምንድን ነው የቆምከው? አይቻለሁ አይቻለሁ። ወደ ገደል እየገባን እኮ ነው። ወይኔ ጉዴ ፈላ! ወይኔ ጉዴ! ወይኔ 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 ወይኔ! እናቴ ወዴት ልትሄድ ነው? ኔቨር ሌት ደም ኖ ዩር ኔክስት ሙቭ። በዚህ በመስቀል ፍለወር በኩል አረግና በጎተራ ማሳለጫ ወደ ታች ወረድ ብዬ በራስ መኮንን ድልድይ ወደ ላይ እመጣና እንደገና ወደ ቀኝ በሲማ ራስ በኩል ዝቅ ብዬ ባለችው አጥር ወደ ግራ ግራናይት ይዝና በእንቁላል ፋብሪካ በኩል አድርጌ ወደ ቀኝ የቁልቁለት አቀበቱን እወጣና ወደ ታች የሚወስደውን መንገድ ትቼ ወደ ኋላ እዞርና ፊትለፊት የሚታየኝን እጣና ዟሪ ሶስት ይዞሬ እንደገና ወደ ታች ባለው መስቀለኛ መንገድ ውስጥ በሚያስገባው አውራ ጎዳና በስታዲየም በኩል አድርጌ ሸቅ ወደ ጎን በሚወስደው መንገድ ወደ ታች ወርድና በአውቶቡስ ተራ በኩል ዞሬ ወደ ሰሚት በሚወስደው መንገድ ዩተርን አድርጌ የፒያሳ ታክሲ እይዝና በሳሪስ በኩል ወደ ጥይት ፋብሪካ ተመልሼ በኮረኮንች አስፋልቱ ሽቅ ወደ ቃሊቲ መናኸሪያ የሚያስገባውን መንገድ ዞሬ ስመለስ ባለው መንገድ ወደ መሀል ከተማ እገባና ካለሁበት 29 ኪሎ ሜትር ተጉዤ የማገኘው ካፌ ውስጥ የሆነች ቆንጅዬ ልጅ ቀጥሬ ያለው እሷን ላገኝ ልሄድ ነው። ምን አገባኝ ታዲያ እኔ? ለምን ጨቆራ ሬዳ ታገኛት? ጆዋና ፋዘር ካሉ ልጅ የሉም። ማን ያለው ታዲያ? አባዬ ና ና ና። አቤት ልጄ፣ ፈለከኝ እንዴ? የሜሮን አባት ና ነኝ። የልጅ ፍቅረኛ ነኝ። እሺ ነገ ክሩፍቱ እንሄዳለን። አባዬ አይፈቅድልኝም ምናምን ስትል ነበር። ችግር አለው? አረ ችግር የለውም፣ ፈታ በሉ። በቃ ልናደር እንችላለን፣ ችግር እንዳፈጠር። እሺ እሺ ልጄ፣ ዘና በሉ። ልጄን አወከው? ትልቁ ነው? አይደለም። ትንሹ ነው? አረ አይደለም። ገምት። አልገምትም። ራስሽ አትናገሪም እንዴ? ገምት። ሴትዮ ንገሪም ብዬሻለሁ። አልበዛ። አልናገርም አልናገርም። ንገሪኝ፣ የትኛው ልጅሽ ነው? የትኛው ልጅ ነው? ንገሪኝ። ተናገሪ። አልናገርም። ይልሃል ይልሃል። አሃ ምንሽ? ምን ኬዝ? ምን ኬዝ? ምን እባክህ፣ ዛሬ አበደ ሰርግ አለብኝ። ጸጉር ቤት ወረፋ ነው። አይ ያንተ ነው ያን። እኔም በጦርነቱ አንገቴ መቆረጡ ጠቀመኝ። የማልቀርበት ያበደ ሰርግ ገጥሞኝ እኮ ነው። ጨባ ጋር ጸጉሬ ልቆረጥ እየሄድኩ የሀገር ወረፋን አለበት። አረ ጨባ፣ የማልቀርበት ሰርግ ነው ስለው ናረኝ። እናንተ አንገቴ ነቀለውና ሁለቱን አይኖችን አውጥቶ ሰጠኝ። ይሉ ሱፍን ቀይረን አለኝ። እኔም እጄ ሱፍን ቀየርኩ። ስመጣ ያበደ ቁር ተቆርጦ አይጠብቀኝም። ወዲያውኑ አንገቴና አይኔን ተክዬ ወደ ሰርጌ ይኸው ጠባሳ። ቀልድ አንተ ቀልድ። አረ በስመ አብ ማነው? አረ ሰው አለ? ማየህ ሰው አለ? ሰው አለ? ምንድን ነው ችግርህ? ሽንት አንድ ሰዓት ሆነ እኮ ምንተኛህበት እኮ። እንደው ሰው ሽንት ቤት መጠቀም አይችልም እንዴ? ወይ ፈጣሪ! እንደው አረ ማየህ ጨርሻለሁ እንዴ? አሁን አንድ ገቡት እኔ እስኪ ውሃ ልቀቅበት። እንደው ውሃ ልቀቅበት። ይኸው ጨርሻለሁ። ግቢ። እንዴ ምንድን ነው የምታዋክብ? ከእጅ አይላቀቅም። እንደው ሽንት ቤትም ይዞ ትገባለህ። ልታስገባው ከዛ እንዴት ልታስገዛ? የተረገም እንደሆን ትልጅ ምን እየበላህ ነው እንደዚህ ሰገ ረበስ አስካላይ ዘ ይዚ ዋልቅልኝ አፍነህ ልገለኝ ነው አይደል? አፍነህ ልገለኝ ሰው መውተውን ምንድን ነው የተፈጠረው? ውሳ አላቅም አስከልዬ ነ ይዚ ከፊት ዞር ላልተሰሄድ ሰላም ቲቸር እንዴት ነህ? አባትህን አምጣ ብለኸኝ ነበር። አባትህን አምጣ። ተማሪ አቤኔዘር፣ ተማሪ አቤኔዘር እንኳን ደህና መጣ። የአቤኔዘር አባት ነው። እንኳን ደህና መጡ። ስለ ተማሪ አቤኔዘር እንግዲህ ክላስ ውስጥ ስለሚያሳየው ባህሪ እናገራለሁ ማለት ነው ዛሬ። እኔ አልቻልኩም፣ በቃ እኔ ምን ላድርግ? እሺ ውይ ብዬ መጮን ይቀረኝ። ልጆ ተማሪ አቤኔዘር የዛሬ ወር ክላስ ውስጥ ቅቤ፣ ክላስ ውስጥ ቅቤ ሳነጥር እጅ ከፍንጅ ይዤዋለሁ። ክላስ ውስጥ ቅቤ ሳነጥር ይሁን አልኩኝ። አይቼ እንዳላየ ሆንኩኝ። ላቪዝ ብላይ እንዳልኩኝ ሰከስኩኝ። ትናንትና ድራፍት ክላስ ውስጥ ድራፍት ይጠጣሉ። ክላስ ውስጥ ድራፍት ይቀዳል፣ ይጨበሳል። ፊዚክስ አስተማሪን አስጨብሶት ቶርክ ሲያደርግ ነበረ። ማስ አስተማሪ ገሎት ነበረ፣ ተነሳ። ኬሚስትሪ አስተማሪ ላይ አሲድና ቤዝ ቀላቅለው ደፉባት። አሁን የት ነው ያለችው? ጥቁር አንበሳ ሆስፒታል።
كلاسوت لوبانجا شتان كيت ايما نتشن كنت تقول ازمون كوسرت كوسرت كلاسوت انجري كوسرت كوسرت انسوسلا يا راشيا انسوسلا شتان انسوسلا مالت the most powerful weapon on earth انسوسلا انجري من انا من لارجشي كلاسوت كونو كلاسوسلا من لارجشي انت يا مالتي تاتو كلاسوت تاتو نكسالو زز كيمستر استمرين H2O بلو ازيغا نكسوات بنغسي يا بدتاتو شي كونتاكت ادينيش ككلاسوت اي تاتو اما ناتشر ادميت كلاسوت ادميت غافو غاشي كلاسوت غافو يبلالو غافو اغنفتو يبلالو كلاسوت غافو يبلال يهولو سرا يلجوت يتماري ابينيزر نو How many times this come to me? Love is blind. Positive number, odd number, prime number, x infinite. Legit! Tabarwal.